ይትንኳን ረፍት አግኝቶ የነበረው የሩሲያና የዩክሬን ጦርነት ዳግም ተቀስቅሷል። እንደ ኢትዮጵያውያን ሁሉ የገና በዓልን በተመሳሳይ ቀን ያከበረችው ሞስኮም ለበዓሉ በሚል አውጃው የነበረው የተናጠል ተኩስ አቁምን መልሳ አንስተዋለች። ይኸው ዛሬም በቀጠናው 11 ወራት ሙሉ ስጋትና ጥቃቶች እየበረቱ ነው። የሩሲያ መከላከያ ሚኒስትርም በዛፖሮዥያ በምስራቃዊ የዶንባስ ክፍልና ከሞስኮ 1100 ኪሎ ሜትር ርቀት ስፍራዎች አካባቢ ለ36 ሰዓታት ቆሞ የነበረውን ጦርነት ከዩክሬን በኩል አልፎ አልፎ ትንኮሳዎች በመኖሩ መነሳቱን ሲያሳውቅ፣ የሩሲያ ወታደሮችም አጸፋዊ ምላሽ ለመስጠት በየድንበሩ አቅራቢያ በተጠንቀቅ መቆማቸውን ገልጿል። ወዲህ ደግሞ ከአሜሪካ በኩል የ3.7 ቢሊዮን የዶላር አማካሪ ያገኘችው ዩክሬን በተጨማሪም 500 ጸረ ታንክ ሚሳኤሎችና 50 ከባድ የጦር ተሽከርካሪዎችም እንደ እጅ መንሻነት ቀርቦላታል። ፕሬዝዳንት ዜሌንስኪም በአሁኑ ሰዓት ዩክሬን እጅግ የሚያስፈልጋት ድጋፍ ነው ማለታቸው ሲታወስ፣ ሀገሪቱ በምዕራባውያኑ በኩል የምታገኘው ያልተቋረጠ የጦር መሳሪያ ድጋፍም መንስኤ እየሆነ በሀገራቱ መካከል የተኩስ ልውውጦች እንዲባባስ ጫናን ፈጥሯል። በአንጻሩ እሳት እንደበዛበት የገና ዳቦ ከላይም ከታችም ጥቃቶች እየተሰነዘረባት እንደሆነ የምትገልጸው ዩክሬን ታዲያ ከዶኔስክ 89 ኪሎ ሜትር በሚርቀው ባክመት ተብሎ በሚጠራው አካባቢ ከባድ ውጥረት እንደተፈጠረባት እየገለጸች ነው። እንደ ሮይተርስ ዘገባ በምስራቃዊ የዩክሬን ክፍል የሚገኘው ባክመትን ለመቆጣጠርም ሩሲያ የምድር ዋሻዎችንና መተላለፊያ መንገዶችን ዘርግታለች። ከአምስት ወራት በላይ የፈጀ የምድር ውስጥም ቁፋሮ ነው። በላይ በሰማይ በስር በምድር አላበቃ ያለው የሩሲያና ዩክሬን ጦርነት የምድር ዋሻዎችን ለመጠቀም ያስገደደ የእንቆቅልሽ ጉዞውንም ለመፍታት አዳጋች የሆነ ነው። በባክመት ስፍራም የመሬት ውስጥ ውጊያዎች ሲደረጉ ከ80 እስከ 100 ሜትር ጥልቀት ያለው ዋሻ እንደመሆኑም ወታደሮች እንደ ምሽግነት ከመገልገል አልፈው የጦር ተሽከርካሪዎቻቸውን በድብቅ የሚያሳልፉበት አማራጭ ሆኗቸዋል። ለዘጋርዲያን የምትጽፈው ሄለን ሱሊቫን የተናጠል ተኩስ አቁም ውሳኔው ላይ ሁለት ምልከታዎች አሏት። የሩሲያው ፕሬዚዳንት ቭላዲሚር ፑቲን የ36 ሰዓታት የተኩስ አቁም ትዕዛዝን ማስተላለፋቸው በዩክሬናውያን ዘንድ ተቀባይነት አለማግኘቱና በዚሁ በባክመት ምሽግ አካባቢም 89 የሩሲያ ወታደሮች ሕይወታቸው ማለፉ መዘንጋት የለበትም የሚሉ ነጥቦችን በማንሳት የቮክስ አትታ ደግሞ በሩሲያ በኩል ተደርጎ የነበረው የተናጠል ተኩስ አቁም ውሳኔ ዩክሬን እንደ ፕሮፓጋንዳ ባትቆጥረው እንደ ጊዜያዊ እርቅ አሊያም ጦርነቱ እንዳያገረሽ አንድ የመውጫ ዘዴ መሆን በቻለ ነበር ሲል አስፍረዋል። የሩሲያና የዩክሬን ዜጎችም ከአንድ ቀን በፊት የነበረውን የገና በዓል ያከበሩት በዚሁ ከፍተኛ ስጋትና ውዝግብ ውስጥ ሆነው ነበር። ወደ ቤተ ክርስቲያናቱ ሂደን የገና በዓል ማክበራችን መልካም ቢሆንም አሁንም ግን በጦርነቱ ሁኔታ ስጋት ውስጥ ነው ያለ ነው። ዩክሬናውያንም ሆኑ ሩሲያውያን አንድ በዓል እያከበርን አንድ መሆን ግን አልቻልንም። አውሮፓዊ ቤተሰብ እንዲፈጠር የበኩላችንን ብንጥር እላለሁ። ከ300 ቀናት በኋላ ነው ገናን ለማክበር እዚህ የተገኘ ነው። ሁሉም ሰው ይህንን ይናፍቅ ነበር፣ ተኩስ ሳይሰማ በዓልን ማክበር። አሁንም በውስጣችን ያለው እውነት አንድ ነገር ነው፣ ሰላምን መፈለግ። በአዲሱ 2023 ዓመት ሩሲያና ዩክሬን ወደ ስምምነት ይመጣሉ ተብሎ አንድ ሳምንት ያህል ቢጠበቅም ተስፋን ካዘለ የቃላት ልውውጥ ውጪ ግን መሬት የወረደ የሚያቀራርብ ሀሳብ ሊንጸባረቅ አለመቻሉም ሌላኛው ተንታኞች የሚጠቅሱት ጉዳይ ነው። ለቢቢሲ የሚከትበው ጄምስ ዋተርሃውስ በበኩሉ ፕሬዚዳንት ቭላዲሚር ፑቲን የተናጠል ተኩስ አቁም ማድረጋቸው የሩሲያ ቁጣ ይበልጥ እንዲቀሰቀስ ምክንያት የሚሆነውን ምስራቃዊው የዩክሬን ክፍል ፋታ እንዲያገኝ እድል የሰጠ ነበር፣ ዳግም ወደ ቀድሞ ጦርነት ባይገቡ ኖሮ ሲል ይገልጻል። አልጀዚራ ላይ በሰፈረው ጽሑፍም ሩሲያ በባክመት የሚኖራትን ኃይል እንደምታጠናክር ሲገልጽ፣ ዩክሬንም የቴሌኮሙኒኬሽን ጥገናዎችን ለማድረግ ብቻ 1.7 ቢሊዮን ዶላር እንደሚያስፈልጋት ያትታል። 320 ቀናትን የያዘው የሩሲያና የዩክሬን ጦርነት የዓለም የምግብ ዋጋ ንረት እንዲያይል፣ የነዳጅ አቅርቦት እንዲቀንስ፣ መፈናቀል እንዲበራከት ተግዳሮት ሆኗል። የጦርነት ዳፋውም ጎረቤት ሀገር ለሆነችው ለፖላንድ ጭምር የተረፈ ነው። በከፍተኛ በረዶና ለመቋቋም አስቸጋሪ በሆነው የቅዝቃዜ ወቅት የሚገኙት ሀገራቱ የሞቀ ፖለቲካቸውን የሚያበርዱት መቼ ይሆን? ቀናትና ጊዜያት መልሳላቸው።